የከለላ ወረዳ ውሃና ኤነርጂ ጽህፈት ቤት በኮዋሽ ፕሮግራም ዙሪያ ለባለድርሻ አካላት ስልጠና መስጠቱን አስታወቀ። የጽህፈት ቤቱ ኃላፊ አቶ ሀምዛ ሙህዬ እንደገለጹት የወረዳና ቀበሌ ኮዋሽ ቡድኖች፣ ባለሙያዎችና የገንዘብ ተቋማት ኃላፊዎችን እያካተተ የኮዋሽ ፕሮግራም ስልጠና ተሰጥቷል። የፕሮጀክቱን ተግባር፣ የበጀት ፍሰቱንና አጠቃቀሙን ለተሳታፊዎች ግልጽ ማድረግ የስልጠና ዋና ዓላማ መሆኑን የገለጹት ኃላፊው የፕሮጀክቱም ዓላማ የመንግስትን በጀት ክፍተት በመሙላት የንጹህ መጠጥ ውሃ ችግር ያለባቸው ቀበሌዎችንና የማህበረሰብ ክፍሎችን ተጠቃሚ ማድረግ ነው ሲሉ ተናግረዋል። የዚህ ፕሮጀክት ወጪ በኢትዮጵያና በፊንላንድ መንግስት የጋራ ስምምነት የሚሸፈን ሲሆን በዚህ በጀት ዓመትም ለወረዳው ለንጹህ መጠጥ ውሃ ግንባታ የሚውል 1,759,999 ብር የካፒታል በጀት መፈቀዱንም አቶ ሀምዛ ተናግረዋል። አክለውም እንደ ተቋም ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የበኩላችንን ድርሻ እየተወጣን ነው። ይህ ፕሮጀክት በርካታ የህብረተሰብ ክፍሎችን ተጠቃሚ ከማድረግን ባሻገር የወረዳውን የንጹህ መጠጥ ውሃ ተደራሽነት ሽፋንን ከፍ ያደርጋል ተብሎ ይጠበቃል ብለዋል። ከስልጠናው መልስ ጠንካራ የማህበረሰብ ኮዋሽ ኮሚቴ በማቋቋም ወደ ተግባር መግባት አስፈላጊ ነው። ፕሮጀክቱን በተያዘለት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ ሁሉም የበኩሉን ድርሻ ሊወጣ እንደሚገባ አቶ ሀምዛ አሳስበዋል። ሰልጣኞችም የንጹህ መጠጥ ውሃ እጥረት በህብረተሰቡና በአገልግሎት ሰጪ ተቋማት የመልካም አስተዳደር ችግር ሆኖ መቆየቱን በመግለጽ ፕሮጀክቱ የሚያካትታቸው ቀበሌዎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ በሚደረጉ ጥረቶች የበኩላቸውን ድርሻ እንደሚወጡና ለህብረተሰቡ የግንዛቤ ፈጠራ ስራ እንደሚሰሩ ተናግረዋል።